ሰላም ውድ የሀብትሽ ዩቱብ ቻናል ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ሀብትሽ ነኝ ከሀብትሽ ዩቱብ ቻናል። ሰሞኑን በጣም ጠፍቻለሁ። በጣም ይቅርታ እየጠየቅኳችሁ እንግዲህ ካሁን በኋላ አልጠፋም። እንግዲህ እዚህ ቻናል ላይ የተለያዩ ስራዎችን እየሰራሁኝ ወደ እናንተ አደርሳለሁ። ከምሰራቸው ስራዎችን መካከል ለዩቱብ ቻናላችን ውስጥ ላይ ዩቱብ ቻናላችን እይታ እንዲያገኝ ወይም ደግሞ መስተካከል ያለባቸውን ሴቲንጎች እያንዳንዱን ፓርት እየከፋፈልኩ ወደ እናንተ አደርሳለሁ። እንዲሁም ስለ ኦንላይን ላይ ስራዎችን በኦንላይን ላይ ስራ ፕሮሞሽኖችን እየሰራሁኝ ወደ እናንተ አደርሳለሁ። እንደውም ስለ ቢትኮይን ማይኒንግ ወይም ደግሞ ቢትኮይን እንዴት ማግኘት እንደምንችል እየሰራሁኝ ወደ እናንተ አደርሳለሁኝ ማለት ነው። እንግዲህ እስከዛሬ ቻናሌ ሰብስክራይብ ላይክ ያላደረጋችሁ ቤተሰቤ ያልሆናችሁ ቤተሰቤ ሁኑ። ይህ ቻናል እንግዲህ ብዙ ስራዎችን እየሰራሁ ብዙ ተመልካቾችን እያገኘሁበት ነው። ሁላችሁንም በጣም አመሰግናለሁ። እና ዛሬ ደግሞ አንድ ነገር ለእናንተ ይዤላችሁ መጥቻለሁ። ለዩቱብ ቻናላችሁ ዩቱብ ቻናላችን ከቨር ፎቶ ወይም ደግሞ ተምኔል የምንለው ነው ማለት ነው። ተምኔል እንግዲህ ለዩቱብ ቻናላችን ከፍተኛ እይታ እንድናገኝ ወይም ደግሞ የምንለጥፋቸው የፊት ከቨር ፎቶ ማለት ነው። ተመልካች ያንን ነገር አይተው ቪዲዮአችን ወደ ውስጥ ገብቶ እንዲያይልን ከሚያደርጉልን ነገር መካከል አንዱ ይሄ ነው። እንግዲህ እሱም ደግሞ እንዴት መስራት እንደምንችል ዛሬ በደንብ እናያለን። እንግዲህ በምንድነው የምንሰራ ዛሬ እንደምታዩት እዚህ ጋር pixelLab ይባላል አፑ ማለት ነው። በሱ ተጠቅመን ነው የምንሰራ። እንዲሁም ሰርተን ደግሞ እንዴት አፕሎድ ወይም ደግሞ ከቨር ፎቶን ቪዲዮአችን ከዚህ በፊት የለቀቅናቸው ቪዲዮዎቻችን ላይ መለጠፍ እንዴት እንደምንችልም አብሬ አያይዤ ያሳያችኋለሁኝ። ከአፍታ በኋላ ተመልሼ እመጣለሁ። የትም እንዳትሄዱ። እሺ ውድ ተመልካቾች እንደምታዩት እንግዲህ እዚህ ጋር ፕሌይ ስቶር ላይ ሄደን ነው እንግዲህ ይሄን አፕ በመጀመሪያ ደረጃ ዳውንሎድ የምናደርገው ማለት ነው። እዚህ ፕሌይ ስቶር ላይ ትገቡና ከዛ ሰርች ባሯ ላይ ምን ብለን እንሰርቻለን? pixelLab ብላችሁ እንደዚህ ከጻፋችሁ በኋላ pixelLab እቺ ናት። እንግዲህ እንደምታዩት እቺን ክሊክ ታደርጉና ወደዚህ ትመጣላችሁ። ኦፕን እያለኝ ነው፣ እኔ ኢንስታል አድርጌያለሁኝ ማለት ነው። እናንተ ኢንስታል ታደርጉታላችሁ። አሁን ደግሞ ከዚህ ውስጥ ወጣና እንዴት እንደምንጠቀም ደግሞ አሳያችኋለሁ ማለት ነው። እንግዲህ pixelLab እቺ ናት። እሷ ላይ አንዴ ክሊክ አድርግና እንደዚህ ውስጥ ከገባሁኝ በኋላ በመጀመሪያ ደረጃ ኢሜጅ ሳይዙን ነው የምናስተካክለው ማለት ነው። ለዩቲዩብ ቻናል እንግዲህ 1280 በ720 ነው ማለት ነው። ኢሜጅ ሳይዝ የምትለው ላይ ክሊክ እናደርግና እዚች ጋር እቺኛዋን እንቀይራለን ማለት ነው። እንግዲህ 720 ካደረገን በኋላ ኦኬ እንለዋለን ማለት ነው። ኦኬ ካለን በኋላ እንግዲህ እንደዚህ አይነት ሳይዝ ይሰጠናል። ከዛ እዚች ላይ እንግዲህ ባክግራውንድ ከለር ያለው ነገር ማስገባት አለብን። ፍሮም ጋላሪ የምትለው ላይ አንዴ ክሊክ እናደርግና ወደዚህ እንመጣለን ማለት ነው። ወደ ጋላሪያችን እንመጣለን። እናንተ ያስገባችሁትን ያዘጋጃችሁለትን ማስገባት ትችላላችሁ። እኔ ያዘጋጀሁትን አሁን አስገብቼ እንዴት መስራት እንደምንችል አሳያችኋለሁ። እዚህ ኢሜጅ ምለው ላይ ይገባና እንግዲህ እኔ ያዘጋጀሁለት ይሄ ነው። እዚች ጋር ይሄኛውንም የፈለጋችሁትን ፓርት ብቻ መውሰድ ትችላላችሁ። እንትን ብላችሁ ቀንሳችሁ እንደዚች ቀንሳችሁ መውሰድ ትችላላችሁ። ከዛ ኦኬ ትሉታላችሁ። ራይት ስትሉት እንደዚህ ያደርግላችኋል። ከዛ እንደዚች አድርጋችሁ እኔ አሁን እያስተካከልኩ ነው። እንግዲህ ሳፕ እያደረጋችሁ እንደዚህ ሙሉ ማድረግ ትችላላችሁ። ከዛ እዚች ጋር ትቆልፉታላችሁ። ይሄ እንዳይንቀሳቀስባችሁ ከፈለጋችሁ እዚች ጋር ቁልፍ ታደርጉና አሁን መልሳችሁ ሌላው ላይ ስትነኩት እንደዚህ ይሄው አሁን አይንቀሳቀስም ማለት ነው። እዚህ ላይ እንግዲህ ቴክስቶችን ኢሜጆች ምናምን እያስገባ ስለ ቪዲዮአችን ስለሰራነው ቪዲዮ ማስታወቂያ ፎቶ እዚህ ቴክስቶችን እያስገባ ሰርተን ከፊት እንለጥፋለን ማለት ነው። ከዛ አሁን ቴክስት የምትለው ላይ አንዴ ነካ እናደርግና ምን እናደርጋለን? ቴክስት የምትለው እንነካና እዚች ጋር የኤ ምልክት ያለች ቦታ ላይ ኤዲት የምትላለች ኤዲት የምትለውን እቺ የእርሳስ ምልክቷን እንነካና እዚህ ቦታ ላይ አሁን እንግዲህ እኔ ለታምኔሌ ወይም ደግሞ ስለ ዩቲዩብ ቻናሌ ስለሰራሁት
ስራ ሐሳብ ነው የምጽፈው እዚህ ላይ ማለት ነው። እንደዚህ አይነት ነገር ሰርቻለሁ እዩልኝ፣ ወይም ደግሞ ይሄ ነገር ሰው ሰርች ሲያደርገው ስመጣለት ከቨር ፎቶ ነው አንብቦ በቃ ይሄ ነገር ለኔ ይጠቅመኛል ብሎ እንዲያየው ማለት ነው። እኔ እንግዲህ አሁን የምሰራው ይሄን ከቨር ፎቶ ለአንድ ዩቲዩብ ቻናል ሲቲንግ ነው ማለት ነው። እንግዲህ ምን ብዬ ጽፏል? አብዛኛው ኢትዮጵያ ዩቲዩበሮች እሺ ተመልካቾቼ እኔ አሁን ምን ብዬ ጽፋለሁኝ እዚህ ጋር እንግዲህ አብዛኛው የኢትዮጵያ ዩቲዩበሮች ቪዲዮ ሲጭኑ የሚሰሩ ስህተቶች ብዬ ጽፋለሁኝ ማለት ነው። ይህንን ቴክስት እንግዲህ እዚች ጋር ኦኬ ልና አስገባለሁ ማለት ነው። እንደዚህ መጥቶልኛል ማለት ነው። እንግዲህ ይሄኛውን እንደዚች ሳይዙም ማስተካከል ትችላላችሁ። ከዛ እንደዚች ዝቅ አድርጋችሁ አመቻምቻችሁ እንትን ማለት ትችላላችሁ። ይሄ ቴክስት ደግሞ ወይም ጽሁፎች ስትጽፉ ተሳስታችሁ ምናምን ለማስተካከል ከፈለጋችሁ ደግሞ ምን ታደርጋላችሁ? እዚች ጋር ትነኩና ትመለሱና እዚህ ጋር ማስተካከል ትችላላችሁ ማለት ነው። በሶስት ፓርት እንዲሆን እዚች ጋር ነካ አድርጋችሁ እንትን ማለት ትችላላችሁ እንደዚች ማለት ነው። እኔ አሁን ለምሳሌ እንትን እያልኩ ነው ማለት ነው። በሶስት እንዲሆንልኝ አድርጌያለሁኝ ማለት ነው። እዚች መሃል ላይ ታደርጉና እዚህ ውስጥ እንግዲህ እንደምታዩት ሳይዙን ማተለቅ ማሳነስ ትችላላችሁ የጽሁፋችሁ ማለት ነው። እንግዲህ እኔ አሁን በዚህ ይሁንልኝ ብያለሁ። ከዛ እንደዚች ነገር አድርጌ ትንሽ ስለበዛብኝ አሁን ትንሽ እቀንሰዋለሁኝ። ከዛ ይሄኛውን እንደዚች መሃል ላይ አደርጋለሁ ራይት እለዋለሁ ማለት ነው። እንዲሁም ደግሞ እዚህ ውስጥ እንግዲህ ብዙ ነገሮችን የጽሁፉን ከለር እዚህ ውስጥ መቀየር ትችላላችሁ። ከለሮችን እንደዚች መቀየር ትችላላችሁ በነጭ። እኔ ለምሳሌ በነጭ ይሁንልኝ ብያለሁኝ። እንዲሁም ደግሞ ሌላኝ ምንድነው መቀየር የምትችሉት የጽሁፋችሁን ፎንት መቀየር ትችላላችሁ ማለት ነው። ፎንቱን መቀየር ትችላላችሁ። ለምሳሌ ቆይ አንዴ ፎንቱን ላሳያችሁና ከዛን ደግሞ ባክግራውንድ የዚህ ጽሁፍ ባክግራውንድ አሁን ማሳያ መቀየር ትችላላችሁ። እንደዚህ አያችሁ፣ እንደዚህ መቀየር ትችላላችሁ የፈለጋችሁትን ከለር። እኔ ራሱ ነጭ ቀይ ሆኖ በነጭ ይሁንልኝ ብያለሁኝ። ከዛ እንደዚህ ነካና ፎንት እዚህ ጋር እንደምታዩ ፎንት ይሄንን ነክታችሁ ይሄው እዚህ ውስጥ አሉ ማለት ነው። የፈለጋችሁትን ማድረግ ትችላላችሁ። ለምሳሌ እኔ ይሄ ይሁንልኝ ብያለሁ። ከዛ እዚች ጋር ኦኬ እለዋለሁ ማለት ነው። ከዛ እንደዚህ መቀየር ትችላላችሁ። እንዲሁም ደግሞ ስሪዲ ሻዶ እዚች ጋር ሻዶዎችን መጠቀም ትችላላችሁ። ስሪዲ እንደዚህ እቺ ኤኔብልድ የምትለውን ታበሩና አያችሁ እኔ አሁን ስሪዲ ሆኖልኛል ማለት ነው። የስሪዲ ትንሽ ጽሁፌን ስላዞረብኝ ምን አደርጋለሁ ቀነስ አደርገዋለሁ ማለት ነው። ወደ 4 ምናምን አድርጌያለሁኝ። ከዛ እዚች ጋር ራይት ትሉታላችሁ። እናንተ በመመቻችሁ ማድረግ ትችላላችሁ። እኔ በማልኩት ሳይሆን እዚች ጋር ስሪዲ ሻዶ መጠቀም ትችላላችሁ። ለዚህ ጽሁፍ እንደዚህ አያችሁ እኔ ሻዶ ተጠቅማለሁኝ ማለት ነው። የተፈለጋችሁትን ከለር እዚህ ጋር መጠቀም ትችላላችሁ። ከዛን እዚች ጋር ክሊክ ታደርጉና እና ሌላም ቴክስት ማስገባት ከፈለጋችሁ እዚች ጋር ነክታችሁ ማስገባት ትችላላችሁ። ይሄኛው እንደዚህ ይሁንልኝ እንዳይጠፋብኝ ወይ እንዳይንቀሳቀስብኝ እንደዚህ ቆልፎና ከዛ እንደዚህ አያችሁ አይንቀሳቀስም ማለት ነው። አሁን ደግሞ ሌላ ኢሜጅ ማስገባት ከፈለኩኝ እዚች ጋር ፍሮም ጋለሪ የምትለው ላይ አሁን ምነካና ወደ ፋይል እሄዳለሁ። ከላይ በኩል እዚህ ጋር እመጣና አስገባለሁኝ ማለት ነው። ለምሳሌ እኔ አሁን ለዚህ ያዘጋጀሁት አንድ ኢሜጅ አለ ማለት ነው። ይሄ ነው ያዘጋጀሁለት። ከዛ ይሄኛውንም የማትፈልጉትን ፓርት ቁርጥ አድርጋችሁ እዚሁ ማስቀረት ትችላላችሁ። ለምሳሌ እንደዚች ትሆንልኝ እንደዚች ቁርጥ አድርጋችሁ ካስገባችሁ በኋላ እዚች ጋር ራይት ትሉታላችሁ። እኔ እንደዚህ መጥቷል። አሁን እኔ ይህንን ማሳነስ ፈልጋለሁ ትንሽ እንደዚች። ከዛ እንደዚች ትነኩና እዚች ጋር ማለት ነው። ይሄው አያችሁ አብዛኛው ዩቲዩበሮች ቪዲዮ ሲጭኑ የሚሰሩት ስህተቶች how to upload videos ቪዲዮ እንዴት አፕሎድ ማድረግ እንችላለን በእንግሊዘኛ ይሄ ገብቶልኛል ማለት ነው። እዚች ጋር አሁን እዚች ጋር ቆልፏለሁ ማለት ነው። እንዳይነቃነቅብኝ ይበቃኛል እኔ ጨርሻለሁኝ ማለት ነው። ልክ እንደዚህ አሁን ተምኔል ለራሴ ሰርቻለሁኝ ማለት ነው። እናንተ እንደምታዩት እዚህ ጋር ማለት ነው።
አሁን ደግሞ ይሄኛውን ምን እናደርጋለን ሴቭ እናደርጋለን እዚች ጋር ነካ እናደርግና ሴቭ አስ ኢሜጅ የምትለው ላይ አንዴ ክሊክ እናደርጋለን ሴቭ ቱ ጋለሪ የምትለው ላይ አንዴ ክሊክ እናደርግና እንደዚህ ሴቭ አድርገናል ማለት ነው ሴቭ ካደረግን በኋላ እዚህ ጋር አድቨርታይዝመንት ስለተጠቀምንበት ፒክስልላብ ማለት ነው ያሳየናል አሁን ከዚህ ውስጥ ወጣና እንዴት ደግሞ ይሄንን የሰራነው ተምኔል የዩቲዩብ ቻናላችን ቪዲዮ ላይ ማስገባት እንችላለን የሚለውን ደግሞ አሁን ያሳያችኋለሁ በመጀመሪያ ደረጃ ምን እናደርጋለን ዩቲዩብ ስቱዲዮ የምትለው አለች እቺን ነካ ታረጉና ወደ ውስጥ ትገባላችሁ ማለት ነው ወደ ውስጥ ከገባም በኋላ እዚች ጋር እንግዲህ እኔ አሁን ለእናንተ ማለት ነው ለእናንተ ለማሳየት ነው እቺ ቪዲዮ እንትን ያልኩኝ እዚህ ላይ እንዴት እንደምናስገባ ያሳያችኋለሁ ቀጥታ ምን እናደርጋለን እዚህ ፎቶ ላይ እዚህ ቪዲዮ ላይ እንነካለን ማለት ነው እንደዚህ ነካ ታደርጉታላችሁ ቪዲዮ ላይ ከነካችሁ በኋላ እዚች ጋር የእርሳስ ምልክት አለች እቺን የእርሳስ ምልክት አንድ ነካ ታደርጋላችሁ ነካ ካደረጋችሁ በኋላ ምን እናደርጋለን እንግዲህ እዚች ጋር ይሄው ዲስክሪፕሽን መጻፍ ትችላላችሁ ቪዲዮ ደግሞ ፐብሊክ ይሁን ወይ ፕራይቬት የፈለጋችሁት ላይ ማድረግ ትችላላችሁ ይሄ እንዴት እንደምንሞላ በኋላ ያሳያችኋለሁ አሁን ምን እናደርጋለን እዚች ጋር አሁንም የእርሳስ ምልክቷን እንነካለን ማለት ነው ከዛን ካስተም ተምኔል ምለዋለ እሱ ላይ አንዴ ክሊክ እናደርጋለን እንደዚህ እሱ ላይ ከነካም በኋላ እንግዲህ ቅድም የሰራነው ተምኔላችን ይሄ ነው እሱ ላይ አንዴ ክሊክ እናደርጋለን እንደዚህ ከዛ እዚች ጋር ሰሌክት እንለዋለን ሰሌክት ካለን በኋላ ይሄው አያችሁ ገብቷል ማለት ነው ቪዲዮአችን ላይ ገብቷል ይሄ ተምኔል ማለት ነው ከዛም በኋላ እዚች ጋር ዲስክሪፕሽን አሁን ለምሳሌ ለዚህ ቪዲዮ ማለት ነው ዲስክሪፕሽን ትጽፉለታላችሁ ማለት ነው የፈለጋችሁትን ማለት ነው እኔ ያንን ከቨር ፎቶን ስሰራ ምን ብዬ ጽፋለሁ ይሄው እንደምታዩት እንግዲህ አብዛኛው የኢትዮጵያ ዩቲዩበሮች ቪዲዮስ ጭኑ የሚሰሩት ስህተቶች ብዬ ጽፋለሁ ከዛን ደግሞ አሁን ወዴት ሄዳለሁ ይሄን ከጻፍኩኝ በኋላ እዚህ ጋር እስከ 5000 ቃላት መጠቀም ትችላላችሁ ማለት ነው ከዛን ደግሞ ይሄኛው ፐብሊክም ፕራይቬት አንሊስትድ ምናምን ይላል እኔ ፐብሊክ ካረጋችሁ ሰዎች እንዲያዩላችሁ አደረጋችሁ ማለት ነው እኔ ፐብሊክ ይሆንልኝ እለዋለሁ ከዛን እዚች ጋር አርቱ ፕሌሊስት አስገባ ያለኝ ነው አርቱ ታግ ለኛል ታግ ማስገባት ትችላላችሁ ቪዲዮአችሁ በቀላሉ ሰርች ሲደረግ እንዲገኝ ታጎችን ስለዚህ ከዚህ ጋር ተመሳሳይነት ያላችሁ ነገሮች እየጻፋችሁ ማስገባት ነው ማለት ነው ሰርች ይደረጋሉ ብላችሁ የምታስቡትን ቃላቶች እዚህ ላይ መደርደር ነው ማለት ነው ከዛ እዚህ ጋር ሴቭ እንለዋለን ማለት ነው ሴቭ ካለን በኋላ እንግዲህ ቢያንስ ከ3 እስከ 5 ሰከንድ ውስጥ እንደዚህ ይገባልናል ማለት ነው ይሄው እንደምታዩት እንግዲህ ገብቶልኛል ተምኔሉ እንደምታዩት እዚህ ጋር ገብቶልናል ቪዲዮአችን ላይ ከዛ ቪው ሞር ምለው መንካት እንችላለን እዚህ ውስጥ እንግዲህ ይሄው እንደምታዩት ተምኔሉ እንደምታዩት ይሄው እዚህ ጋር ገብቶልኛል እንግዲህ ቀደም አልነበረውም አሁን አስገብቻለሁኝ እንግዲህ ውድ ተመልካቾቼ ስለተከታተላችሁኝ እስካሁን በጣም አመሰግናለሁ በቀጣይ ቪዲዮ ደግሞ እስክመጣ ድረስ ሰላሙን ያብዛላችሁ ቻናሌ ሰብስክራይብ ላይክ ማድረጋችሁን እንዳትረሱ እስከ ቀጣይ ቪዲዮ ድረስ ሰላም ሁኑልኝ ቻው